ዛሬም በተለመደው ፊልም ይዤላችሁ መጥቻለሁ እንግሊዝኛ የምንማርበት ይሄ ደግሞ 5ኛ ክፍል ነው እስካሁን ድረስ we have seen 4 ፊልሞች ተምረንበታልና እናንተም እንደወዳችሁት ነገር ነገራችሁኝ ያላችሁት ስለዚህ በዚህ እንቀጥላለን so today ደግሞ ያስኩላችሁ መራል ልንገራችሁ ስለ ስቶሪውና ከዛው ብዙ ያወጣውላችሁ ፍሬዞች እና ኤክስፕሬሽኖች አሉ ኖርማል እንግሊሽ ወጣ ያለ ወይም ደግሞ ድብቅ ሚኒንግ ያላቸው ኤክስፕሬሽኖችን ይዤላችሁ የመጣሁት so but first let me tell you the story So story ስለ አንድ ወጣት ነው የሚያወራውና እሱ የሆነ ክራይም ኮሚት አድርገሃል ተብሎ ወይም ደግሞ ሚስትህን ገለሃል ተብሎ በሆነ ወንጀል ይፈረድበታል ማለት ነው ስለዚህ እሱ በሱ ወንጀል ተጠርጥሮ ከገባ በኋላ ፕሪዝን የሚያሳልፋቸው ነገሮች ነው የሚያሳየው እሱ ኢነሰንት ነው ወይም አላደረገውም ይሄንን መርደር ኮሚት አላደረገም ግን like ተጠርጥሮ ከገባ በኋላ like life sentence ተደርጎበት ወይም ደግሞ like ሙሉ አመት ስራት ተፈርዶበት እዛ እስር ቤት ውስጥ ያሳልፋቸው የነበሩትን his journey ነው የሚያሳየው experience ነው የሚያሳየው ማለት እዛ ውስጥ ሜክ ያደረጉትን ፍሬንዶች እዛ ምን አይነት ነገር ነበር የሚያደርገው ፕላስ ደግሞ ባንከር ስለነበረ he also used to help the people እዛ ጋር የነበሩትን ፖሊሶቹን ዋና ኃላፊው ምናምን ነገር ከነሱ ጋር በስትክክል ስራ ይሰራ ነበር because ባንከር ስለነበረ ብዙ ቀጥ ስለነበረው ማለት ነው ስለዚህ የዚህን ሰውዬ የፕሪዝን ላይፍ ስቶሪ ነው የምናየው እንዳልኳችሁ ግን ኢነሰንት ነው ያንን ነገር አልፈጸመም ግን ፈጸምክ ተብሎ ሙሉ አመት ተፈርዶበት የሱን ታሪክ ነው የምናየው ማለት ነው ስለዚህ let's get into the video don't forget to take notes because የምንማረው እንዳልኳችሁ ዛሬ በጣም ብዙ ኤክስፕሬሽን ይዤላችሁ የመጣሁት ስለዚህ ቁጭ ብላችሁ ኖት እያዛችሁ ተከታተሉኝ let's get into the video okay she said she was glad I knew that she hated all the sneaking around okay so አሁን እዚህ ጋር እንደምታዩት ኮርት ነው ያሉት ማለትም እስር ቤት ይሄ ውሳኔ ወሰነበት ክፍል አለ እዛ ኮርት ይባላል in English እዛ ነው ያሉት ስለዚህ ያ ዲቴክቲቭ ወይም ደግሞ ጠበቃው የጠየቀው ነው እሱ like እንዴት እንደዛ ያደረክ ምናምን ብሎ የጠየቀው ነው ካሱ ምን አለ she hated all the sneaking around አለ ምንድነው happen ያደረገው ሚስቱ ከሌላ ወንድ ጋር ቺት ታረግ ይዟት ነው apparently ገደለ ተብሎ የተያዘው ማለት ነው ስለዚህ sneaking around ማለት መስላችኋል she hated all the sneaking around እንዳልኳችሁ ቺት ታረግ ነበረ ስለዚህ ቺት ታረግ ተደበቀች ነው ቺት የምታረገው like አዳባለች ሳታረግም so sneaking around የሚለው ምን ይመስላችኋል she hated all the sneaking around so sneaking around ማለት ድብብቆሹን እንደጠላችውና she was happy that she got caught መያዟ ደስ ብሏት ነበር ምክንያቱም አሁን ላይ በቃ she doesn't have to hide ከዛ በኋላ ዲቮርስ እናርቃለችኝ እያለው ነው ስለዚህ እንዳልጣሉ ነው የሚናገረው በቃ ስትገኝ እንደውም she was happy that she's not going to do the sneaking around anymore የሚለው ነው ማለት ነው sneaking around ማለት ምንድነው ማለት ድብብቆሽ like ሰው እንዳያየን ስንደበቅ ምን ያደርገና we are sneaking around actually it's the next one when they arrived he went up to the house and murdered them no I was sobering up okay so አሁን እዚህ ጋር ምን ያለው ነው ጠበቃው ልክ አራይቭ ሲያደርጉ ቤት ሲገቡ you murder them murder ማለት መግደል ማለት ነው so ገደልካቸው አለ ከዛ no ከመናል I was trying to sober up ምን ማለት ይመስላችኋል I was trying to sober up ከዛ I went home to sleep it off ሁለት ፍሬዝ ነው የምንማረው ከዚህ ጋር sober up እና sleep it off ምን ማለት ይመስላችኋል at that moment the husband ወይም እዚህ ጋር የምናየው ሰውዬ ሰክሮ ነበር he was drunk so sober ማለት ከድራንክ ስቴታችን ስንወጣ ምን ያደርገ ነው ሶበር የሆነ ነው ሶበር አፕ ማድረግ ማለት እሱ ነው ሶበር ላይክ ድራንክ ያልሆነ ሰው የሚያልሰከረ ሰው ያ ሰው ሶበር ነው የሰከረ ደግሞ ሂዝ ድራንክ ስለዚህ I was trying to sober up ማለት ከድራንክ ፊሊንግ ለመውጣት እየሞከርኩኝ ነበር ስለዚህ አሁን ለምሳሌ እኔ if I was drunk እና ስካሬ እንዲለቀኝ ከተኛው ምላማንተኛው to sober up ተኛው ላለው ማለት ነው ስለዚህ ከዛ ደግሞ ምን አለ I was trying to sleep it off sober up ማድረግ የፈለገው ምን አድርጎ ነው ተኝቶ ስለዚህ sleep it off ማለት በመተኛት ስካሬ እንዲለቀኝ I was trying to do that ያለ ነው ማለት ነው እንጂ I didn't go there and murder them ተኝቼ ነበር ያለ ነው ማለት ነው ይሄ ሰው Hey Red, front me your deck. Okay so እዚህ ጋር already ከተፈረደበት በኋላ በቃ like his whole life ወይ life sentence ማለት ጽኑ like the whole life ሲፈረድብህ life sentence ይባላል so life sentence ተፈረደበት እሱ ከዛ በኋላ አሁን he's in prison ውስጥ የሚታወቃቸው ብዙ ጓደኞች አሉና አሁን ደግሞ እሱ ነው የሚያሳየን so that person ምን አለው the black guy bump me a deck ማለት ይመስላችኋል bump me a deck
bump me a deck means give me cigarette. Okay, አሁን እዛ ምን የሚሰሩት ነገር ስለሌላቸው አብዛኞቹ they are heavy smokers በጣም አጫሾች ናቸው። ስለዚህ ምን ይፈልጋሉ? ሲጋራ ይፈልጋሉ። ስለዚህ ይሄ ሰውዬ ደግሞ the black guy ብዙ ነገሮችን ያማምጣት ኤቢሊቲ አለው። ከውጪ ካሉ ሰዎች ጋር ኮኔክሽን ስላለው ምንም ነገር ሲፈልጉ እሱን ነው የሚጠይቁት። ስለዚህ እሱም አሁን ሲጋሬት ሲፈልግ ማን ጠይቀዋል? this guy ጠይቀዋል ማለት ነው። ምን ብሎ ጠይቀው? bump me a deck. bump me a deck ማለት give me cigarette ማለት ነው። ስለዚህ and he said no. Yeah. If I were you, I'd grow eyes in the back of my head. Thanks for the advice. Okay, so አሁን እዚህ ጋር the black guy ቅድም ያየነው red ይባላል። red እዚህ ከታሰረ almost like 20 years or 10 years ሞልቷል before አሁን እሱ እንደገባ ማለት ነው። so የሚያውቀው ነገር እየነገረው ኤክስፒሪየንሱን ሼር እያደረገው ነው because አሁን ደግሞ ይሄ ሰውዬ አዲስ ነው የገባው አሁን የተፈረደበት። ስለዚህ እየነገረው ነው ምን አለው? if I were you I would grow an eye on the back of my head አለው ማለት ይመስላችኋል? if I were you I would grow an eye on the back of my head. so እኔ አንተም በሆን ኖሮ ከጀርባዬ ወይም ከጭቅላቴ በኋላ አይና በቅላለሁ። ምን ማለት ይመስላችኋል? አሁን ይሄ ላይክ በስቶሪ መልክ ስንረዳው I would be careful ይላል ነው። ሁሉም ነገር ኖቲስ ማድረግ ጀምራለሁ because አዲስ ስለሆነ አዲስ ፕሪዝነሮችን ይተላኩላቸዋል። በቃ ቡሊ ናቸው የድሮዎቹ ማለት ነው። ስለዚህ እነሱን ሲተላኩላቸው በጣም ኬርፉል ካልሆኑ በጣም ጥንቁቅ ካልሆኑ የእነሱ መጫወቻ ሆኖ ነው የሚቀሩት። ስለዚህ አሁንም እሱ እየመከረው ነው። ምን እያለው ነው? በጣም ኬርፉል መሆን አለብህ። ፕላስ ደግሞ ኤቭሪቲንግን ኖቲስ ማድረግ አለብህ። ሁሉም ነገር ሊታወቀ ይገባል። ስለዚህ ቢ ኬርፉል እያለው ነው ማለት። ስለዚህ I would grow an eye in the back of my head ማለት በጣም ጥንቁቅ እሆናለሁ ማለት ነው። ስለዚህ ጥንቁቅ ሁን ብሎ እየመከረው ነው ማለት ነው። red for him. 3 beers apiece for each of my co-workers. Co-workers, get him. That's rich, ain't it? I think I'm so እንዳልኳችሁ ኤንዲ ወይም የታሰራው ሰውዬ ባንከር ስለሆነ ወይም ደግሞ የአካውንቲንግ ምናምን እውቀት ስላለው ይረዳቸው ነበረ። እዛው ስላሉ ፖሊሶች፣ ማናጀር፣ ሲኢኦ ሁሉም ከሱ ጋር መስራት ይፈልጉ ነበረ። so አሁን እዚህ ጋር he presented የሆነ አይዲያ ነገራቸው። ፖሊሶቹ ኢሹ ያወሩ ወይም ፕሮብሌማቸውን እያወሩ እንደዚህ ብሎ ሲያወሩ እሱ he gave them a solution እንደዚህ ብታረግ እኮ you would have this amount of money ብሎ ሲመክራቸው ገረማቸውና እሺ ምናምን ታብሎ ከሱ ጋር መስራት ጀመሩ። ከዛ በኋላ ግን ምንድን ነው የምትፈልገው? አሁን ስለረዳ ምንድን ነው የምትፈልገው ሲሉት he said that he wants them ለማይ ኮወርከሮች ቢር ስጡልኝ አለ። ኮወርከር ማለት አብረው የሚታሰሩትን ማለት ነው። ከዛ በኋላ I want you to give my coworkers beers because እዛ ከገቡ ወይም ከታሰሩ ጀምሮ of course ጠጥተው ምናምን አያውቁም ማለት ነው። ስለዚህ he wanted them to feel free freedom ሰማችሁ ስለፈለገ ለኮወርከሮቼ ቢር ስጡልኝ አለ። ከዛ he said that's rich. so that's rich ስንል ኖርማሊ የምንለው that's rich as in ለምሳሌ አሁን እናንተ በጣም ተረፍዱ ሆናችሁ እና ታርፍዱ ካላችሁ that's rich coming from you ካልኩኝ like ከእናንተም ብሶ like ካንተ like ራሳችሁ አርፋጅ ሆናችሁ እና ታርፍዱ ስትሉ that's rich ይላል ማለት ነው። so that's the main meaning። እዚህ ጋር ግን like የሚገርም ነገር ስለሆነበት ነው እነሱን ኮወርከር ብሎ መጥራቱ like አብረው የታሰሩ they're not workers they're prisoners አይደለ? ታሳሪ ናቸው እንጂ ሰራተኛ አይደሉም። so ኮወርከር ማለቱ that's rich like ስለገረመው ማለት that's rich ያለው ማለት ነው። ስለዚህ that's the meaning of that's rich contextually here. Want a cold one, Andy? No thanks. Gave up drinking. አሁን እዚህ ጋር እንዳልኳችሁ ቢር ይገዛላቸው ብሎ ስለነበረ እነሱ እንዳለ ቁጥሩ እየጠጡ ያለ እሱ he wasn't drinking so እሱ ኦፈር አደረገለት like ቀዝቀዛ ትፈልጋለህ ወይ ቀዝቀዛ ቢር ትፈልጋለህ ወይ ሲለው no I gave up drinking አለ። I gave up like ተስፋ መቁረጥ እንደሆነ እናውቃለን አይደለ? so gave up drinking ሲሆን ምን ይሆናል? what do you think it means? በመጠጣት ተስፋ ቆርጫለሁ አይሆንም አይደለ? so what do you think it means? it would be አቁሜያለሁ I gave up ብለን ድርጊት ሲሆን ያን ነገር አቁሜያለሁ የሚል ትርጉም ያለው። ስለዚህ I gave up drinking means መጠጣት አቁሜያለሁ የሚል ትርጉም አለው ማለት ነው። ስለዚህ he cannot drink because he has stopped drinking. Ain't that a kick in the head? ኦኬ ሶ እዚህ ጋር እንዳልኳቸው ኤንዲ ፕሪዝን ውስጥ በጣም ብዙ ስራ ይሰራ ነበረና ምን ማድረግ ፈልጎ ነበረ? ፕሪዝን ውስጥ ላይብራሪ ነበረና እሱ ላይብራሪ ሪኖቬት አድርጎ ለፕሪዝነሮቹ በጣም አሪፍ ቦታ ማድረግ ፈልጎ ነበረ። ስለዚህ ይሄ ቅድም ያለው the old guy ከሱ ጋር ፓርትነር አደረጉት ማለት ነው። ካሲሄድ ገረመውና ain't that a kick in the head አለው። ከኔ ጋር ነው ፓርትነር ያደረጉና ain't that a kick in the head አለ። what do you think it means?
kick in the head የምትለው ጋር ፎከስ አድርጉ። so የሆነ ነገር በጣም ሰርፕራይዝ ሲያደርግን that's a kick in the head እንላለን። so very surprising የሆነ ነገር because አሁን እሱ በራሱ ሊሰራ ከፈለገ he doesn't need this old guy አይደለ ይሄ ያረጀ ሰው እሱን ጥቅም አይችልም። ስለዚህ surprising ስለሆነ ምን አለ ain't that a kick in the head አለው like isn't that surprising እንደማለት ነው ማለት ነው። so kick in the head means very surprising ብለን ተረጉመዋለን ማለት ነው። Make sure your man double bags. Last time he didn't double bag and the bottom near came out. So even አሁን እንደሚያሳየው like እንደዚህ አድርግ የነገሩት ነው because he doesn't know anything because እንዳልኳችሁ most of his life ያለው prison ላይ ነበረ። ስለዚህ double bag አድርግ ወይም ደግሞ ሁለቴ ፓክ አድርግልኝ አንዴ ባግ ብቻ አድርገህልኝ ባለፈው everything ወጥቶ like every grocery ፈሶ አለቀ ምናምን ብላ አወራች። ስለዚህ ምን እያደረጉ ነው ኮምፕሌን እያደረጉ ነው because he doesn't know how to do this job። ስለዚህ እሱ ደግሞ ምን ብሎ ነው ያሰበው ስቶር ማናጀሩ የሚወደኝ ግን አይመስለኝም ብሎ አወራ ማለት ነው because he's giving him orders ግን መስራት ያለበት በዚህ ወይ ስለሆነ እንደዛ ቢሉት ማለት ነው። ስለዚህ አሁን እሱ like in the world ምን አይነት ኤክስፒሪየንስ እያለው እንደሆነ ነው የሚያሳየን። I keep thinking Jake might just show up and say hello but he never does. Yeah, so do you remember last time እየበሉ ያለ የሆነ bird feed ሲያደርግ ነበረ ወይም ሲያበላ ነበር ብያችሁ ነበር አይደለ? የራሱ ወፍ ማለት ነው። ግን at the prison ያኔ ትቶት ስለነበረ አንዳንዴ ውጪ ከሆነ በኋላ to the park ሄድና በርዶቹን ወፎቹን አበላቸዋለሁ ወይም ደግሞ ፊድ አደርጋቸዋለሁ። ከዛ በኋላም I think to myself Jake ብሎ ነው የሚያደርገው የሱን ወፍ ማለት ነው። Jake might show up and say hello. So show up ማለት ነው። Jake might show up and say hello. So Jake መቶ hello ይላል ብዬ አስባለሁ። So show up ማድረግ ማለት መገኘት ወይም መምጣት ማለት ነው። ስለዚህ ፓርክ ሄድና አንተኖቹ ወፎቹን በመበላበት ጊዜ የሚያስበው የኔም bird እዚህ መቶ ሃይ ይለኛል ወይም ደግሞ ግሪት ያደርጋል ብሎ ያስባል ማለት ነው። show up ማድረግ ማለት መገኘት ወይም ደግሞ present መሆን የሚል ትርጉም አለው ማለት ነው። Let's move to the next one. The rest of us did our best to pitch in when and where we could. Here ደግሞ as I have mentioned ቅድም Andy was trying to renovate the library አይደል? library renovate ለማድረግ እየሞከረ ነው because prison ሲኮን የሆነ ነገር ማይንዳችን ቢዚ ማድረግ አለብን because so that you don't go crazy። ስለዚህ እሱ ምን ማድረግ ፈለገ ላይብራሪውን እንደ አዲስ መስራት ፈለገ በራሱ ቢዚ ለማድረግ ማለት ነው። ስለዚህ እነሱም read we all try to pitch in አለ we all try to pitch in so as you can see እየተሳተፉ ነው እነሱም ስራው ላይ አይደል? so pitch in ማለት መሳተፍ ማለት ነው okay ወይም ማዋጣት so ምን እያደረጉ ነው የሚያዋጡት their energy እያዋጡ ነው ማለት ስለዚህ pitch in ሲሉ we all try to pitch in ማለት ሁላችንም ይሄ ስራ ላይ ወይም ላይብራሪ ሪኖቬት ማድረግ ላይ ለመሳተፍ ሞክረናል እያሉ ነው። so pitch in ማለት መሳተፍ ወይም ማዋጣት ይሆናል ትርጉሙ። Yeah, but catch on though. He's going to wind up in here wearing a number himself. Okay, so እዚህ ጋር Andy he was doing a lot of work for the prison ለፕሪዝን ወይም ደግሞ ለፕሪዝን ባለቤቱ ብዙ ስራ እየሰራለት ነበረ። ብዙ ማጭበርበር corruption like everything Andy was doing it እና ለሬድ ሲነግረው if they ever catch up on አለ if they ever catch on though he's going to wind up here. so if they ever catch on እነሱ ግን catch on ካደረጉ ራሱ ፕሪዝን ይገባል አለው። so catch on ምን ይመስላችኋል? if they as in the government if the government catches on he's going to wind up himself in here ማለት በገቨርንመንቱ ግን ካወቀም ከደረሰበት catch on means ሲደረስብን ማለት ነው። so if the government catches on he's going to wind up here ማለት እሱም እዚህ ይገባል ይላል ነው ማለት ነው። Well what? I see you two all the time. You're thick as thieves, you are. Okay, so እዚህ ጋር ኤንዲ ስኬፕ አደረገ ከፕሪዝን ወይም አመለጠ ከእስር ቤት። ከዛ በኋላ ልክ አዩና ሂዝ ሩም ከዛ በኋላ ጠየቁት ሬድን because ምን አለው you two are thick as thieves አለ you two are as thick as thieves I see you together all the time so ሁሌ ነው ማያችሁ ስለዚህ ምን መሆን አለባችሁ you guys are friends ይላላችሁ ነው። ስለዚህ thick as thieves ማለት very friendly ወይም ደግሞ best friends ማለት ነው። ስለዚህ best friends መሆን አለባችሁ። ስለዚህ ላንተ ያው ነገር ብሎ ይሆናል ስለዚህ ንገረን የት ነው የሄደው ወዴት ነው ያመለጠው ብሎ እየጠየቁት ነው ማለት ነው። To me it's just a made up word.
ኦኬ ሶ እዚህ ጋር እንዳልኳችሁ ኤቭሪ 10 years or every 5 years ሰው ይመጣና ይጠይቃቸዋል like ተቀይራቸዋል ወይ so that are you ready ወደ ሶሳይቲ ወጥቶ ከነሱ ጋር ለምን ወይም ለመፍታት እንትን ናችሁ ወይ ሬዲ ናችሁ ተብሎ ይጠይቃሉ። ስለዚህ ኤቭሪ ታይም ስጠይቅ እሱ ሪጀክትድ ይሆናል። ሶ እዚህ ጋር ምን አለ this is just a made up word አለው። ስለዚህ made up word ማለት ምሳሌ ሰው የተፈጠረ ቅድም እንዳልነው you can just make up a person ዝም ብለህ ሰው መፍጠር አትችልም ብለሃል ነበር። እዚህ ጋርም made up a word ስንል የተፈጠረ word meaning የሌለው word just በቃ ትርጉም የሌለው የተፈጠረ word ነው ብሎ የተናገረው ማለት። ስለዚህ made up word means የተፈጠረ word ብለን እንይዘዋለን ማለት ነው። And to help me get my project on wheels. I'll keep an eye out for you. Okay, so here red ወጣ ወይም ደግሞ ሪጀክትድ የነበረው ሁሌ ሪጀክትድ ያደረገ የነበረው at this time እሻሉትና ወጣ። ከዛ በኋላ ምን አለው ኤንዲ አምጧል ነበረ ግን ሌተር አስቀምጦለት ነበረ። ሶ ሌተሩ ምን ይላል? I'll keep an eye out for you. I'll keep an eye out for you ማለት he told him a location እዚህ ቦታ ና እና I'll keep an eye out for you ማለት ምን ማለት ነው? ጠብቀሃለሁ ወይም I will wait for you ማለት ነው ማለት። ስለዚህ ዛሬ we have seen many expressions so don't forget እሱን like ኖት ወስዳችሁ መማራችሁን አትርሱ ማለት ነው። ኦኬ ስለዚህ ዛሬ ብዙ ነገር የተማርነው ስለዚህ I will put a PDF on Telegram ላይ ገብታችሁ PDFውን በደንብ ቼክ አድርጉት because ብዙ ነው የተማርነውና I will put the meanings and I will also give you examples okay ስለዚህ we will continue with this series መማር የምትፈልጉ ካላችሁ ኦንላይንም ፌስ ቱ ፌስም ደውሉልን በስልካችን have a good day